لكي غرفمي أنا ما غرفمي لكي غرفمي أنا ما غرفمي أبا بغرى بربيو دما أبا بغرى بربيو بسم آب وولد ومنفس قدوس أحد أملاك آمين እግዚአብሔር አምላካችን የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ልጆች እግዚአብሔር አምላካችን በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ እንደምን ቆያችሁ እግዚአብሔር አምላካችን በምህረቱ በቸርነቱ እስከዚህ ሰዓት ያደረሰን እሱ በወደደ እሱ በፈቀደ ሰዓት ደግሞ ሊያስተምረን በዚህ ቦታ የሰበሰበን ያባቶቻችን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን እግዚአብሔር አምላካችንን እንድናየው መስታወት የሆነችን ከጌታችን ጋር እንድንነጋገር ቋንቋ የሆነችን እናታችን ቅድስት ድንግል ማርያም እግዚአብሔር አምላካችን በሰጣት ጸጋ መጠን ስሙ ለዘላለም የተመሰገነ ይሁን ጻድቃን ሰማዕታት ቅዱሳን መላእክት እግዚአብሔር አምላካችን እኛን እንዲያማልዱን እኛን እንዲረዱን የፈቀደልን የጠራልን የቅዱሳን አምላካችን ቅዱስ እግዚአብሔር ቅዱሳኑ ሁሉ የተመሰገኑ እንዲሆኑ እግዚአብሔር አምላካችን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን እንደ እግዚአብሔር መልካም ፍቃድ ለተወሰነች ደቂቃ የእግዚአብሔርን ቃል እንማማራለን እግዚአብሔር አምላካችን በአንድም በሌላም ያስተምራል የሰው ልጅ ግን አስተውልም እግዚአብሔር አምላካችን ዛሬ ወዶና ፈቅዶ የሚያስተምረን የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 17 ላይ እንደዚህ ይላል ኩሉ እጽ ሰናይ ፍሬ ሰናይ ይፈሪ መልካም ዛፍ ሁሉ መልካም ፍሬን ያፈራል መልካም ዛፍ መልካም ፍሬን ያፈራል የማቴዎስ ወንጌል ምዕራፍ 7 ከቁጥር 17 ላይ ተናጋሪው ይሄንን ቃል የተናገረው እንግዲህ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የተነገረው ደግሞ በዘመኑ ለነበሩ ለሐዋርያት ነው ጅማሬው ለነሱ ይሁን እንጂ ፍጻሜው ደግሞ ለኛ ነው የተነገረው እግዚአብሔር አምላካችን በዚህ ዕለት በዚህ ቀን የሚያስተምረን የዕለቱን ታላቁን በዓል ምክንያት አድርገን የምንማረው ስለ ጻድቁ ስለ አቡነ ተክለ ሃይማኖት የልደት በዓል ምክንያት አድርገን ነው ጻድቁ አባታችን አቡነ ተክለ ሃይማኖት ስለሳቸው የልደት በዓል አስመልክተን በዚህ በመጽሐፍ ቅዱስ ክፍል ደግሞ አያይዘን እግዚአብሔር አምላካችን እንዳስተማረን እንደመከረን እንማማራለን አስቀድሞ ለአባቶቻችን ለነቢያት ለመምህራን ለሐዋርያት የቃሉን ምስጢር እየገለጠ ያስተማራቸው እኛንም እንዲያስተምረንና እንዲመክረን የሱ በጎ ፈቃዱ ይሁንልን እንግዲህ የእግዚአብሔር ቤተሰቦች ጻፊው ቅዱስ ማቴዎስ ነው ከ12 ሐዋርያት መካከል የተጠራ በቀራጭነት ግብር በመሰብሰብ የሚታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ቤቱ ጋብዞ ያለውን ሁሉ አብልቶ አጠጥቶ ደግሶ ጌታውን የተከተለ ታላቅ ሐዋርያ ነው ይሄ ታላቅ ሐዋርያ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ጽፎልናል የትምህርቱ መሰረታዊ ዓላማ ደግሞ መልካም ዛፍ መልካም ፍሬ እንደሚያፈራ ሁሉ እኛም በህይወታችን መልካም ፍሬ ለማፍራት መልካም ነገር ሊኖረን ይገባል ማለት ነው የመልካም ነገር ሁሉ አባት የሆነው እግዚአብሔር አምላካችን መልካሙን ነገር እንዲያደርግልን በሚያደርግልን መልካም ነገር ደግሞ መልካም ፍሬ እንድናፈራ እግዚአብሔር አምላካችን ያስተምረናል ማለት ነው የአባታችን ያቡነ ተክለ ሃይማኖት እናትና አባት የተባሉ እግዚአብሔርያና ጸጋ ዘአብ መልካም ፍሬን አፍርተው ከመልካም ዛፍ መልካም ፍሬ መገኘቱን እንመለከታለን ማለት ነው። እንግዲህ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን እንደሚያስተምረን እግዚአብሔር አምላካችን እንደሚነግረን በዚህ በማቴዎስ ወንጌል ምዕራፍ 7ን ስንመለከት ስለ ራሳችን በሰዎች ላይ መፍረድ እንዳለብን በሰዎች ላይ ስለ ሰዎች ኃጢያት መናገር እንዳለብን ስለ ሰዎች ክፉ ማውራት እንዳለብን ይነግረናል። አስቀድመን ራሳችንን ማየት እንዳለብን ስለ ራሳችን ማሰብ እንዳለብን ይነግረናል። ከዛ በኋላ ቀጥሎ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ እሹ ፈልጉ ታገኛላችሁ እያለ የፈለጉትን ያሹትን ደግሞ የሚያገኙትን ቅዱሳን አባቶችን ምሳሌ ያደረገ ይነግረናል። ከዛ ቀጥሎ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከክፉ መምህራን ከሐሰተኛ ነቢያት መጠንቀቅ እንዳለብን ያስተምረናል። እናንተ መልካም ሆናችሁ መልካም ብታደርጉ የሰማይ አባታችሁ መልካም ያደርግላችኋል። ለልጆቻችሁ እናንተ መልካም እንደምታደርጉ እኔም ደግሞ ለእናንተ መልካም አደርግላችኋለሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገርና ከቁጥር 15 ላይ ደግሞ ሲደርስ ከሐሰተኛ ነቢያት መጠንቀቅ እንዳለብን ከክፉ መምህራን መጠንቀቅ እንዳለብን ይነግረንና መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ግን ክፉ ፍሬን ያፈራል ይላል። መልካም ዛፍ የተባሉ በዛሬው ቀን ልደታቸውን የምናከብርላቸው የጻድቁ የአባታችን ያቡነ ተክለ ሃይማኖት እናትና አባት ናቸው። መልካም ፍሬ የተባሉ ደግሞ አባታችን ጻድቁ አቡነ ተክለ ሃይማኖት ናቸው። እንግዲህ የእግዚአብሔር ቤተሰቦች በዛሬው ቀን የሚከበረውን የልደት በዓላቸውን ስናስብ ስለሳቸው ታሪክ እንዴት እንደመጡ እንዴት እንደተወለዱ ባጭሩ እንመለከታለን። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ አባታቸው ጸጋ ዘአብ እናታቸው እግዚአብሔር ይባላሉ። ያቡነ ተክለ ሃይማኖት እናትና አባታቸው ልጅ በማጣት ለብዙ ዘመን የተቸገሩ ነገር ግን እግዚአብሔርን ከማመስገንና እግዚአብሔርን ከማገልገል ያልጎደለባቸው እንደ ኤልሳቤጥና እንደ ዘካርያስ ታምነው የነበሩ ታላቅ እናትና አባት ናቸው። ዛሬም መልካም ፍሬ ለማግኘት ለእግዚአብሔር የታመንን ልንሆን ይገባል። እነዚህ እናትና አባት ባለ ዘመናቸው ሁሉ እግዚአብሔርን ያገለገሉ እግዚአብሔርን ያመሰገኑ ያሉ ታላቅ ቤተሰብ ናቸው። ነገር ግን ልጅ አልነበራቸውም። ልጅ ባለመኖራቸው ልጅ ባለማግኘታቸው የተነሳ እግዚአብሔርን ከማመስገን አልጎደለባቸውም አላጎደሉም። መጋቢት 12 ቀን የመላኩን የቅዱስ ሚካኤልን ዝክር በመዘከር የሚታወቁ ታላቅ ቤተሰብ ነበሩ። በዚህ ቀን የጻድቁን የተክለ ሃይማኖት እናትና አባት የሆኑ እንደነገርኳቸው እነዚህ የተከበሩ አባትና እናት እግዚአብሔርያና ጸጋ ዘአብ የሚካኤልን የቅዱስ ሚካኤልን ክብረ በዓል በማሰብ የቅዱስ ሚካኤልን ወራዊ መታሰቢያውን በማሰብ ሁሉ ጊዜ ዝክሩን በመዘከር የተራቡትን በማብላት የተጠሙትን በማጠጣት የሚታወቁ ታላቅ ቤተሰቦች ናቸው። ይሄንን ያደረጉ ቆይተዋል። ይዘክራሉ፣ መጽዋት ያወጣሉ፣ የተራበ ያበላሉ፣ የተጠማ ያጠጣሉ። ነገር ግን ልጅ አልነበራቸው። እናታቸው እግዚአብሔርያ ቤተክርስቲያን ሄዳ አለቀሰች። ብዙ ዘመን ኖርን ነገር ግን ልጅ አልነበረንም አለች። በስዕለ ማርያም ፊት ዝቅ ብለው አለቀሱ። ብዙዎቻችን የጭንቅ አማላጅ የሆነች እናታችን አቁራሪተ መዓት ምራገ ጸሎት ሰዓሊተ ምረት እማምላክን ለምነን ያላገኘ ነው የለም። ባዶነታችን ሞልቶ እንባችን ታብሶ ብዙ የተሻሉ ነገሮችን አግኝተናል እግዚአብሔር በድንግል ማርያም አማላጅነት አርቶናል እርሷን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን ስለዚህ የተክለ ሃይማኖት እናት ሄደው በቤተክርስቲያን በስዕለ ማርያም ፊት አለቀሱ እግዚአብሔር የወደደውን እግዚአብሔር የፈቀደውን የሚያደርግበት ጊዜ አለና ጊዜው ደረሰ ክርስቲያኖችን የሚያሳድድ ንጉስ ሞቶሎሚ ተነሳ በዛ ዘመን እግዚአብሔር በቤታቸው ይሄንን ነገር ይሄንን መልካም ስራ እየሰሩ ቆይተው ነበር ጸጋዛብ ግን መምጣቱን አውቀው ያ አላዊ ንጉስ መነሳቱን አውቀው ካከባቢያቸው ሸሽተው ሲሮጡ የንጉስ ተከታይ የንጉስ ሰራዊት የሆነ ሰው ተከተላቸው ነገር ግን ጦሩን ወረወረ ሊጥላቸው ወይም ሊወጋቸው አልቻለም በእጁ ላይ ተጠመጠመ ከዚህ በኋላ አልተው ሲላቸው ወደ ባህር ዘለው ገቡ ነብይ እግዚአብሔር ቅዱስ ዳዊት መዝሙር 90 ከቁጥር 11 ላይ እንደተናገረው መላእክቱን ስላንተ ይሰዳቸዋል ይልካቸዋል በመንገር ላይ እንቅፋት ድንጋይ እንዳይመታ ስላንተ መላኩን ይልካል ተብሎ እንደተጻፈ ሁሉ ጻድቁን የሚወልዱ ታላቅ አባት ጸጋዛብ ወደ ባህር ተወርውረው ገቡ ቅዱስ ሚካኤልም ከባህር ስር ሆኖ እንደ ታንኳይት አንጥፎ ተቀበላቸው ከዛ በባህር ከቆዩ በኋላ ወጡ በቅዱስ ሚካኤል አማላጅነት ወደ ቤታቸው ተመለሱ ነገር ግን እግዚአብሔርን ንጉሱ ወዳለበት አከባቢ ወሰዳቸው በዛም ባለበት ቦታ የንግስናን የንግስትነትን ልብስ አልብሶ ሊያገባቸው ለጣዖት ሊያሰግዳቸው ፈለገ እነሱ ግን ናታችን እግዚአብሔር እንዲህ ብላ ተማጸነች አንተን የሚያመሰግን አንተን የሚያገለግል ልጅ ስጠኝ ብዬ ደግሞም እንደዚህ አይነት ልጅ ካልሰጠኝ ማህፀኔን ዝጋው ብዬ ለምኜ ነበር ነገር ግን አንተን ለማያውቅ አንተን ለማያመሰግን ሰው አሳልፈ ልትሰጠኝ ነው ብለው ያለቅሱ ነበር ለሊት የንግስናቸውን ልብስ ያወለቁ እግዚአብሔርን በጾም እግዚአብሔርን በእንባ እግዚአብሔርን በስግደት ይማጸኑ ነበር ለጸሎታችን ለጥያቄያችን ምላሽ የምናገኘው በጾምና በጸሎት በስግደት ነው እግዚአብሔር ቤተሰቦች እናታችን እግዚአብሔር ከንጉሱ ተለይተው በተቀመጡበት ቤት ሆነው እግዚአብሔርን በእንባ እግዚአብሔርን በለቅሶ እግዚአብሔርን በስግደት ይለምኑ ነበር ከዚህ ሰው አታገናኘኝ ከዚህ ሰው ለየኝ ይያሉ ይማጸኑ ነበር ነገር ግን ንጉሱ ለጣዖት አሰግዶ እግዚአብሔርን አስክዶ ወደሱ ሊያቀርባቸው ፈለገ በዚህ ሰዓት ታላቅ መብረቅ መጣ ታላቅ መብረቅ በመካከላቸው ብልጭልጭታ ተፈጠረ ከዚህ በኋላ ታላቁ መልአክ ቅዱስ ሚካኤል እግዚአብሔርን ወስዶ በቤተ መቅደስ አስቀመጣት ከዚህ በኋላ ጸጋዛብ ቤተ መቅደሱን የቀደመ አገልግሎቱን እያገለገለ ነበር ውስጡን እየዞረ ያጠነ እግዚአብሔርን ያመሰገነ ያገለገለ ያለ የንጉስ ልብስ የንግስትነት ልብስ የለበሰች አንድ ሴት ተመለከተ አንቺ የንግስት ሚስት ሆነሽ እንዴት ብቻሽን መጣሽ ንግስት ብቻዋን አትመጣምና ስለዚህ እንዴት ሆነሽ መጣሽ ብሎ ጠየቃ ተሸፋፍና ነበር በዚህ ሰዓት ሚስቱ የተለየችው አንድ ካህን አለ እሱን ላገባው መጥቻለሁ አለች ይሄ በእኛ በእግዚአብሔርም ፍቃድ በክነት አገልግሎትም እንደዚህ አይነት ነገር የለም ይሄ እግዚአብሔር የማይፈቅደው ነገር ነው ታዲያ ምን ይሻላል ያ እግዚአብሔር የፈቀደለትን ያድርግ ያ ካህን እንጂ ሁለተኛ ማግባት የለበትም እግዚአብሔር የማይፈቅድም ማለት ከዚህ በኋላ የተከናነበችውን ገለጠ ራሷ ገለጠችው ከዚህ በኋላ ተቃቅፈው ተለቃቀሱ ወደ ቤታቸው ሄዱ ከዚህ በኋላ ነው እግዚአብሔር አምላካችን ፈቅዶ ወደ ቤታቸው ሄደው በንጋታው እናታችን ጸጋ ዘአብ እናታችን እግዚአብሔር ከቤታቸው እርግብ ወጣ ስትሄድ ጸጋ ዘአብ ደግሞ በቤቱ ምሶሶ ተተክሎ ለዛ ምሶሶ ጳጳሳት ነገስታት እየመጡ ሲሰግዱ በህልማቸው ተመለከቱ ይሄንንም እግዚአብሔር መልካም ልጅ ሊሰጠን ነው ብለው አሰቡ ከዚህ በኋላ እናታችን እግዚአብሔር ጸነሰች አስቀድሞ ልጅ አልነበረንም ልጅ የለንም ከዚህ በኋላ ሀብት ንብረታችን አያስፈልግም ብለው ለነዳያን ሰጥተው ጨርሰው ነበር ይሄ ጻን ይሄ ታላቅ አባት ግን ሲወለድ ለነሱ የሚሆነውን ዘይቱን በማድጋ ዱቄቱን ማሩን ሁሉንም በበረከት አሞላላቸው ከዚህ በኋላ የሚያስፈልገው ሁሉ ተሟላላቸው በዚህ ቀን ጻድቁ አባታችን ተወለዱ በእግዚአብሔር ተአምር በታላቁ መልአክ በቅዱስ ሚካኤል አማላጅነት ጻድቁ አባታችን ተወለዱ ከነዚህ መልካም ዛፍ ከሆኑ ቤተሰቦች መልካም ፍሬ ጻድቁ አባታችን ተገኙ መልካም ፍሬ ተባሉ አባታችን ጻድቁ አቡነ ተክለ ሃይማኖት በዛሬው ዕለት ተወለዱ ከአራቱ ካህናተ ሰማይ 25ኛ ሆነው ተመርጠው የእግዚአብሔርን ማደሪያውን ዙፋኑን ከአራቱ ካህናተ ሰማይ ጋር እንዲያጥኑ እድል ፈንታ የተሰጣቸው ጻድቁ አባታችን በዛሬው ዕለት ተወለዱ ስለዚህ የእግዚአብሔር ቤተሰቦች መልካም ዛፍ መልካም ፍሬ ያፈራል ወይን በለስን ያፈራል አለ ሃይማኖታዊ መምህር ሃይማኖታዊ መንፈሳዊ መምህር መንፈሳዊ ትምህርትን እውነተኛ መምህር እውነተኛ ትምህርትን ያስተምራል ማለት ነው ከመልካም ዛፍ መልካም ፍሬ ይገኛል ሃይማኖታዊ መምህር ሃይማኖታዊ ትምህርትን ያስተምራል መንፈሳዊ መምህር መንፈሳዊ ትምህርትን ያስተምራል ከዚህ በኋላ እንደዚህ ይላል ክፉ ዛፍ ክፉ ፍሬን ያፈራል መርዝን ኮሶን ያፈራል መናፍቅ መምህር ክህደትን ስጋዊ መምህር ስጋዊ ትምህርትን ሐሰተኛ መምህር ሐሰትን ያስተምራል ስለዚህ አስቀድሞ በዚህ በማቴዎስ ወንጌል ምዕራፍ 7 ከቁጥር 14 ጀምረን ስንመለከት ከፍሬያቸው ታውቋቸዋላችሁ ከፍሬያቸው ይታወቃሉ ከፍሬዎቻቸው የሚታወቁ ናቸው ክፉዎቹ ከነሱ የሚገኝ ክፉ ነው ነገር ግን ከመልካም ዛፍ መልካም ፍሬ ይገኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል መልካም ፍሬ ለማፍራት መልካም ፍሬ ለማግኘት እኛ ምን እናድርግ ከኛ ምን ይተበቃል እግዚአብሔር ቤተሰቦች አንደኛ መጾም ይገባናል እናታችን እግዚአብሔር በመጾም በማልቀስ በመስገድ ወደ እግዚአብሔር ተመልሰው እግዚአብሔርን ጠይቀዋል ጾምና ሃይማኖት አይለያዩ ጾም ካለ ሃይማኖት አለ ሃይማኖት ካለ ጾም አለ ስለዚህ በሃይማኖት ያለ ሰው ሁሉ ሊጾም ይገባል እናታችን በመጾም በመጸለይ እግዚአብሔር የቤተሰቡን ታሪክ እንደቀየረ ሁሉ የኛም ታሪክ ተቀይሮ መልካም ፍሬ እንዲኖረን ልንጾም ይገባል። ነቢያት ከእግዚአብሔር ጋር ከመነጋገራቸው አስቀድሞ ይጾማሉ። እኛም ጥያቄ ከማቅረባችን አስቀድመን የልባችን መሻት እንዲፈጸምልን ከመጠየቃችን አስቀድመን ልንጾም ይገባል። እንደዚህ ይለናል ኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ በዚያ 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ እንጀራም አልበላም ውሃም አልጠጣም ይላል። በዚያ ሙሴ ኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ ታቦቱን ለመቀበል ወደ ተራራው ሲወጣ ከእግዚአብሔር ጋር ለመነጋገር ወደ ተራራው ሲወጣ 40 ቀንና 40 ሌሊት ሳይበላ ሳይጠጣ በጾም በጸሎት ከቆየ በኋላ ከእግዚአብሔር ጋር ተነጋግሯል። እግዚአብሔርም የሚፈልገውን የሚያስፈልገውን ሰጥቶታል። ስለዚህ ነቢያት አስቀድመው ከእግዚአብሔር ጋር ከመነጋገራቸው ቀድመው ይጾማሉ። እኛም ልንጾም ይገባል። ጾም የነፍስ ቁስል ትፈውሳለች። የቅዱስ ያሬድ የተናገረው ስለዚህ እግዚአብሔር ቤተሰቦች የልባችን መሻት እንዲፈጸም ነፍሳችን እንድትነጻ ስጋችን እንድትነጻ አስቀድመን ይሄንን ጾም መጾም ያስፈልጋል። በዚህ ነው እናታችን እግዚአብሔር አባታችን ጸጋ ዘአብ መልካም ፍሬ ሊያገኙ የቻሉት። ሁለተኛው ንስሃ መግባት ያስፈልገናል። ንስሃ ልንገባ ይገባል። መልካም ፍሬ ለማፍራት ለኛ መልካም ፍሬ እንድናፈራ ሁለተኛው ንስሃ መግባት ነው። ንስሃ ካልገባን መልካም ፍሬ ልናፈራ አንችልም ማለት ነው። ስለዚህ እንደዚህ ይለናል ሕዝቅኤል ነው ይሄንን ቃል የተናገረው። እንግዲህ ንስሃ የቆሸሸውን ማንነታችንን የምናጥብበት የምናጠራበት ነው። በልባችን ያለውን ቂም በቀል ክፋት አጥርተን ንጹህ አድርገን ወደ እግዚአብሔር የምንቀርብበት ነው። ስለዚህ እግዚአብሔር ቤተሰቦች ንስሃ ገብተን መልካም ፍሬ ለማፍራት በመንገዳችን እንቅፋት የሚሆነውን ነገር ሁሉ ማጽናት ማጽዳት ይገባናል ማለት ነው። እንግዲህ በኃጢያት የቆሸሸው ልባችን አጥርቶ የኃጢያት እንቅፋቶችን አስወግዶ ወደ እግዚአብሔር የሚያቀርበን ታላቅ መንፈሳዊ በረከት ንስሃ ነው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ንስሃ ልንገባ ልናጠራ ራሳችንን መልካም ፍሬ ልናፈራ ከፈለግን እንደዚህ ማድረግ አለብን። እንደዚህ ይላል ሕዝቅኤል እንቅፋት እንዳይሆንባችሁ ተመለሱ የበደላችሁን በደል ሁሉ በእናንተ ጣሉ አዲስ ልብስና አዲስ መንፈስ አድርጉ ይላል። የቀደመውን እውነተኛውን ንጽህናችሁን መልሱ እንቅፋት እንዳይሆንባችሁ ተመለሱ የበደላችሁን በደል ሁሉ ከእናንተ ጣሉ አዲስ ልብና አዲስ መንፈስ አድርጉ ይላል። ለምን ትሞታላችሁ የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ንስሃ ግቡና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 30 ላይ ይሄንን ቃል እናገኛለን። በደላችሁን ይቅር በሉ ተመለሱ ተመልሳችሁ በሕይወት ኑሩ ንስሃ ግቡ አልቅሱ ተጸጸቱ ይለናል። ለምን መልካም ፍሬ ለማፍራት። ሶስተኛውና የመጨረሻው ስጋውን መብላት ደሙን መጠጣት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 57 ስንመለከት እውነት እውነት እላችኋለሁ የሰውን ልጅ ስጋ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እኔም በመጨረሻው ቀን አስነሳዋለሁ ስጋዬም እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ስጋውን ልንበላ የጌታችን መድኃኒታችን ኢየሱስ ክርስቶስን ክቡር ደሙን ቅዱስ ስጋውን ጠጥተን መልካም ፍሬ ልናፈራ ይገባል ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 13 ከቁጥር 14 ላይ እንደዚህ ይላል ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ምኞትንም እንዲፈጽም ለስጋ አታስቡ ይላል። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ምኞትን እንዲፈጽም ለስጋ አታስቡ ይላል። ስለዚህ ጾመን ጸልየን ሰግደን ንስሃ ገብተን ስጋውን በልተን ደሙን ጠጥተን እሱ በእኛ ላይ አድሮ እኛም ከርሱ ጋር ሆነን በመጨረሻው ቀን ደግሞ እንድንነሳ እርሱ ከኛ ጋር እንዲሆን ክቡር ደሙን ቅዱስ ስጋውን እንድንበላ በመጨረሻ ደግሞ ክርስቶስን እንድንለብስ ለስጋ ምኞት እንቢ እንድንል መልካሙን ፍሬ እንድናፈራ ከመልካም ዛፍ መልካም ፍሬ እንደሚወጣ ሁሉ ከኛ መልካም ፍሬ የንስሃ ፍሬ የመልካምነት የበጎነት ፍሬ እንዲገኝ እነዚህን ልናደርግ ይገባል። ስለዚህ የእግዚአብሔር ቤተሰቦች ከመልካም ዛፍ መልካም ፍሬ ይገኛል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 17 ላይ መልካም ፍሬ ከኛ እንዲገኝ የተባረኩ ልጆች እንዲኖሩን በሃይማኖት መሪዎች ሆነን እንድንገኝ በጸሎት በጾም መልካም ፍሬ ኖሮን ለሌሎች አርአያ እንድንሆን እግዚአብሔር አምላካችን ይርዳን። ከመልካም ዛፍ መልካም ፍሬ ይገኛል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 17 ያስተማረን የመከረን የገሰጸን የአባቶቻችን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። لك غرفمي غرفمي أنا ما غرفمي لك غرفمي غرفمي أنا ما غرفمي أبا بورا بربيو دما